أنا أعرف اللي جوز لازم بيت النور. منو نبي؟ لبيت عن كل سا كم نتكلم؟ ليلة تجمعري بقول في نور أنت. من مستر عندي سيت لبيت هنا. أنت بيت عندي سيت من رايح هنا بترو. ولا أنت سوي ست فاس عندو لا في النار. من على بات أنت نيلي جونا ينين بتأمي الدنيا بيش تسيونا. ያም ባለጌ ባለ ትዳር ወንዶች ከሚስቶች ያለ ሴት በሙሉ ልዩ መስላ ስለምትታይ ብቻ አንቺ ትልሽ አይደለሽ በቃ እንዳንተ አይነት ወንድ በቅቶኛል ባለ ትዳር ወንድ በቅቶኛል ሁለተኛ አድርስጭ ላጥ ሆኜ ሳልኖር የማግባት ነገር ሳስቦ ያበሳጫል ብኛል ብዬ ድንገት ባለቤት ፍት እናገራለሁ እኔም ከአምስት አመት በፊት አግብቼ ቢሆን ኖሮ በጣም ደስ ይለኛል ሆነ ባል ከሱቅ ሄደ ፊት አድርገው ታገባው ነው የሚመስለው ኖ ኖ አትደውልኝ ሐሙስ አድርገው አቶ ግዛቸው ለአርብ ይችላል አቶ ተፈራ ደሮ ችግር የለም እዚህ ለማምጣት ጥድፊያ ደግሞ ለማስወጣት ጥድፊያ ሁለት ሰዓት እኮ ቤቱ ማለት በመጀመሪያ ልንገር ቤቱ የግል እንጂ የህዝብ መገልገያ የዘመኑ ስልጣን የዛፍ ላይ እንቅልፍ ነው በሰላሳ ሰከንድ ውስጥ ከዛፍ ላይ አወርዳለሁ ፈጠፈጣል ይገባል